ተመልካቾቻችን ተመልሰናል። በቆይታችን በጣም ደስተኛ እንደሆናችሁ ተስፋ እናደርጋለን። አሁን የሚሆነው ፕሮግራማችን ሀሁ ከብቸኝነት እስከ ጮኝነት የሚለው ነው። ዛሬም እንግዲህ ቴዲና ፌበን ከብቸኝነት እስከ ጮኝነት ላይ ዛሬም አዲስ ደግሞ ሐሳብ ይዘው መጥቷል። በነገራችን ላይ ወሩ የሰርግ ወር ነው። ብዙ ወጣቶች እንደሚያገቡ ተስፋ እናደርጋለን እና ወጣቶች ወደ ትዳር ከመግባታቸው በፊት ምን ማወቅ አለባቸው? ቀድመ ሁኔታ የሚባል ነገር አለ አይደል? በርግጥ በጣም ሰፊ ነው። ትዳር ዘለሽ ልትገቢበት ትችያለሽ፣ ዘለሽ ግን ምትወጪበት አይደለም። እና ማወቅ ያለባቸው ነገሮች ምንድን ናቸው የሚለው ነገር ቴዲና ፌበን ያዘጋጁት ደግሞ ፕሮግራም አለ። ጥሩ ለወጣቶች የሚሆን ጥሩ ትምህርትም ምክርም የሚሆን ሐሳብ ያዘ መልእክት ይዘውልን መጥተዋል። አሁንም ከኛ ጋር ቆይታችሁ ይሁን። አሁን ተከታተሉት። ሰላም ጤና ይስጥልን የሀሁ ፕሮግራም ተመልካቾቻችን እንደምን ቆያችሁ? ዛሬ ወደ እናንተ ለየት ያለ ፕሮግራም ይዘን መጥተንላችኋል። ፌቪ ዛሬ ምንድነው እስቲ ዘንላችሁ የመጣነው አስተዋቂያችሁ? እንግዲህ ቻ ሰሞኑን እንግዲህ እንደሚታወቀው የሰርግ ወቅት ነው። በዚህ አጋጣሚ ተመልካቾቻችን አዲስ ሙሽሮች ካላችሁ እንኳን ደዚህ አደረሳችሁ እንላለን። እንግዲህ ዛሬኛ ደግሞ ምናወራው ሰዎች ከማግባታቸው በፊት ሊያውቋቸው የሚገቡ ነገሮች ዘለው ወደ ትዳር ዘው ከማለታቸው በፊት ሊያውቋቸው የሚገቡ ነገሮችን ለተመልካቾቻችን ይዘን ቀርበናል ማለት ነው። ስለዚህ ተመልካቾቻችን አብራችሁን ቆዩ። እንግዲህ ፊቪ ቀደም እንደነገርሽን ዛሬ ዋና ፕሮግራማችን የሚሆነው ያው በጮኝነት ላይ ነው። የፕሮግራም የሚያጠነጥነውና ጮኝነት ላይ ያሉ ወደ ትዳር ለመግባት እየዳዱ ያሉ ሰዎችን የሚመለከት ነው። እና ከመግባታቸው በፊት ምን ምን ማወቅ አለባቸው የሚሉ ከኢንተርኔት ላይም ሰዎችን ማናገረን ሰብስበን ያመጣናቸው ነው ለተመልካቾቻችን እናቀርብላችሁ። በመጀመሪያ ደረጃነት እኔ ጋር ያለው ምን ይላል? አንድ ሰው ከመጋባቱ በፊት ፍቅር ውስጥ እንዳለ ማወቅ አለበት። ለምን ፍለርቲንግ የሚባለው ወይም ደግሞ ይሄ በመቀራረብ የሚመጣ መዋደድ የሚባለው እና ጊዜያዊ ነው እሱ። ፍቅር ግን ከሆነ ዘላቂያዊ ስለሆነ አንድ ሰው ትዳር ውስጥ ከመግባቱ በፊት ፍቅር ውስጥ መግባት ማለት ወይም ደግሞ ፍቅር ውስጥ እንዳለ በደንብ ማወቅ አለበት። አለበለዚያ የሚያረጋቸውን ነገሮች በሙላ በምክንያታዊነት ይሆናል። ለምን አንድ ሰው ስትወጂ በምክንያት አይደለም ስትወጂ። ስለዚህ ፍቅር ከሆነ ግን ፍቅር ምክንያት አይፈልግም። ቆሮንቶስ ላይ እንዳለው ፍቅር አይታበይም ይላል ብዙ ነገር አለው። እና ፍቅር ከሆነ ከሱ የሆነ ነገር ነው የሚሆነው እንጂ ከሰው አይጠብቅ። አንድ ሰው ለማግባት ሲያስብ ስለ ትዳር ምንነት ማወቅ አለበት ብዬ አስባለሁ። ምክንያቱም አንድ ሰው ትዳር ገብተህበት የምትወጣበት ነገር አይደለም፣ ቀልድ አይደለም። እስከ ህይወት ፍጻሜ ከእሷ ጋር ነው የምትኖሩ። አንድ ሴት ላገባ ነው ብለህ ስታስብ እንደ መጽሐፍ ቅዱስ እንደ ክርስቲያን እንደምናምነው አንድ ሰው ካገባው ሰው ጋር እስከ ህይወቱ ፍጻሜ ወይ ያ ሰው በህይወት እስካለ ድረስ አብሮ መኖር ያለበት ጉዳይ ነው። እንዲሁም ስለ ትዳር ሲነሳ ሚስትነት ምንድን ነው? ባልነት ምንድን ነው? መጽሐፍ ቅዱስ ሲናገር ለሴቶች ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። ሚስትነትን ስታስብ አንደኛ ረዳት ናት፣ እግዚአብሔር ለአዳም የሰጠው ረዳት ናት። እንዲሁም ደግሞ ለጌታ እንደምትገዙ ይላል። ለባሎቻችሁ ትገዙ፣ ለጌታ እንደምትገዙ። ባሏን ማክበር አለባት። በህይወቷ ዘመን ሁላ እሷ አይደለችም፣ ራስ እሱ ነው። ምክንያቱም አሁን እየተቀያየረ ስለሆነ ራስ እሱ ነው መወሰን ያለበት እሱ ነው ብዬ አስባለሁ። ስለዚህ ወንዶች ደግሞ ክርስቶስ እዚሁ ኤፌሶን ላይ ታነቡታላችሁ፣ ክርስቶስ ቤተክርስቲያንን በወደደበት ፍቅር ባሎች ደግሞ ሚስቶችን ሊወዱ ይገባል።
ያ ማለት ክርስቶስ ራሱን አሳልፎ እስከመስጠት ድረስ ነው ቤተክርስቲያንን ይወደዳል። ስለዚህ እኔ አንድ ሰው እኔ ባል ሆኖ ብሎ ሲያስብ ልክ እንደገዛ ስጋው ይላል። ልክ እንደገዛ ስጋው ክርስቶስ ቤተክርስቲያንን እንደወደዳት እንደዛ መውደድ አለበት። ገና ሳይገቡ በፊት ይሄንን እውነት እኔ ለጌታ እንደምገዛ ለባሌ ልገዛ ፈቃደኛ ነኝ ወይ? ክርስቶስ ደግሞ ቤተክርስቲያንን በወደደበት ፍቅር እኔ ሚስቴ ልወድ ፈቃደኛ ነኝ ወይ ብሎ ይሄን ነገር ማሰብ አለበት። በጣም ደስ ይላል። ብዙ ጊዜ እነዚህ ነገሮች የሚነሱ ስለሆኑ እኔ ጋር ደግሞ ወደ ቀጣዩ ሳልፍ ታማኝነትና ግልጽነት ታማኝነትና ግልጽነት ማለት በጣም በቃ ከትዳር ከመግባታቸው በፊት ፈተውት ሊገቡ የሚገባ ነገር ታማኝነት ያው መቼስ ግድና አስፈልጊ ነው። ግልጽነትም ልክ ከዛው ልክ ያለ ነው። ግልጽነትን ሞር ምንድነው ግልጽ በሆነን ቁጥር የሚደበቅ ነገር አይኖርንም። እንደገና ደግሞ በደንብ እንተዋወቃለን። አሁን ብዙ ጊዜ ምንድነው ሪሌሽንሺፕ ታይም ወይ ደግሞ የጭነት ሰዓት ላይ የኔን ቆንጆ ቆንጆ ነገር ነው ላሳያት መፈልገው ለምን እንድትወደይ ለትዳር እንድታስበኝ ስለምፈልገው ወይ ደግሞ እሷም ልክ እንደዛ እሷን ቆንጆ ነገር ነው ልታሳየን የምትፈልገው። ግን በግልጽነት ወደ ትዳር የሚወስኑበት ሰዓት ላይ ሲደርሱ ትዳር ላይ ለመግባት ሲያስቡ ግን እኔ እንደዚህ አይነት ባህሪ ያለብኝ እንደዚህ አይነት ነገር እወዳለሁ እንደዚህ አይነት ነገር አይመቸኝም እንደዚህ አይነት ነገር ይሆናል በግልጽነት ማውራት እንደገና ደግሞ መተማመን አንድ ሪሌሽንሺፕ ውስጥ ወይም ደግሞ እጮኝነት ውስጥ ግልጽነት በደንብ ካለ ታማኝነቱም እየጨመረ ይላል። ስለዚህ ታማኝነት መጠንም ይጨምራው ግልጽነት ነው ይያስባለውና ይሄን ነገር መጀመሪያ ማዳበር አለባቸው ማወቅ አለባቸው። እነት ነው ቀጣይ ደግሞ የጸሎት ጊዜ ሊኖራቸው ይገባል። ገና ሳይገቡ እኛ ትዳራችን ከክርስቶስ ጋር እንዴት ነው ምናስረው? የጸሎት ጊዜ ሊሆን ይችላል እሷ ለሱ እሱ ለሷ የቃል ጊዜ። ስለዚህ በግልም ቢሆን ለጸሎት ያላቸው ነገር ግዴታ ነው። ምክንያቱም ክርስቲያን ትዳር ውስጥ ምናሳየው ክርስቶስን ነው። ስለዚህ ግዴታ የጸሎት ጊዜ ሊኖራቸው ይገባል። ሌላው ብዙ ጊዜ ያው ይሄም የሚያጋጥም ነገር ነው ያምልኮ ቦታ መወሰን ወደ ትዳር ከመግባት በፊት ብዙ ጊዜ ያው ወደ አንድ ቸርች ቢመጡ ይመከራል። ምክንያቱም ሁለት የተለያየ ቸርች ላይ ለማምለክ ይከብዳል። አንድ ሆኖ አልተብለው አንድ ሻማ አብርተው ግን ወደ ትዳር በሚመጡበት ሰዓት ላይ በመነጋገር እና በመተማመን ቀደም እንደተባባሉ በግልጽነት በማውራት በመተማመን ወደ አንድ ቦታ ቢመጡ እዛ መግባት እንዳለባቸው ቢወስኑ በኋላ ግጭት የማይፈጠርም። እሁድ በመጣ ቁጥር እሷን እዚህ ቸርች አድርሶ እሱ ወደዛ ወይም ደግሞ እሷ እዚህ ጋር መጣ ወደዚህ በጣም ይከብዳል እና አንድ ቦታ ላይ ቢካፈሉ አንድ እነሱም ከአንድ ላይ ይጠጣሉ። ሁለተኛ ነገር ደግሞ ፓተርናቸውም አንድ አይነት ይሆናል። ማህበራዊ ህይወታቸውም በዛው ልክ እየሰፋ ይመጣል። ስለዚህ ወደ አንድ ያምልኮ ቦታ ቢመጡ የሚሉ ሰጀሽኖች አሉ። እሺ አንቺ ጋር? አዎ እውነት ነው። ሌላው ደግሞ ምንድን ነው የወደፊት ባሌ ላገባ አሁን የተዘጋጀሁት ባሌ ምንድን ነው የሚያስደስተው? እሷስ ምንድን ነው የሚያስደስታት? የእሷ ምርጫ ማወቅ። ምክንያቱም እሷ የሚያስደስታት ምንድን ነው የሚያስከፋት ምንድን ነው የሚለውን ቀድሞ ማወቅ ነው። ትዳር ውስጥ ሳይገቡ በተቻላቸው አቅም የሰው አውቀህ ባጨርሰውም ግን ዋና ዋና ነጥቦችን እሷ የሚያስደስታት ምንድን ነው፣ ምግብ ላይም ራሱ የምግብ ምርጫቸው መተዋወቅ የእሱ ምግብ ምርጫ ምንድን ነው። ምክንያቱም ገብታ እሷ ለፍታ ሰርታ ሲመጣ እሱ የማይወደው ምግብ ቢሆን ወይ እሱም ሊሆን ይችላል ሰርቶ መጥቶ እሷ የማትወደው ነገር ሊሆን ይችላል። ብዙ የህይወታቸውን ነገሮች ደስተኛ ምንድን ነው የሚያረጋት እሷ፣ እሱስ ምንድን ነው የሚያናድደው የሚያስከፋው፣ ይህን ነገር ስናገር ይከፋው ይሆን፣ ቀድማ ማሰብ ያን ሰው ማወቅ ይኖርባታል። ደስተኛ የሚያረጋቸውን እነዚህ ነገሮች ማወቅ አለባቸው። ተመልካቾቻችን ተመልሰናል። ያው መዝሙሩን ስትሰሙ ብዙ ሰዎች እንግዲህ እንደተነቃቋም ነው። ያው እነዚህ ነገሮች አሁን እኛ የምንላቸውን መንገድ እየተገበሩ ወደ ሰርግ እንዲያስቡ አሁንም በትዳር ላይ የወሰኑና የትዳር ትምህርት እየወሰዱ ካሉ እንግዲህ የሰርጋችሁ ቀን እየደረሰ ነው። ስለዚህ በእነዚህ ነጥቦች ራሳችሁ እንድትፈትሹ እንጋብዛችኋለን። ወደ ቀጣዩ ሲሄድ የህይወት ግብ ወይም ደግሞ ጎላቸውን ቀድመው ማወቅ አለባቸው። የህይወት ግብ ወይም ጎላቸውን ስልሽ ምን ማለት ነው? ከተጋቡ በኋላ ምን አይነት ፕላን ያላቸው? ከእሱ ጋር እያይዤ አንድ ነጥብ ጨምርሽና ኢኮኖሚ በጣም ወሳኝ ነገር ነው። አንድ ሰው ወደ ትዳር ከመግባቱ በፊት የራሱ የሆነ ሴቪንግ ሊኖሩ ይችላል።
ይችላል ብቻ ሳይሆን አለበት በያስባለው ነው። ለምን ኢኮኖሚካሊ ቢያንስ ሲገቡ ያለውን ወቅት አሁን ለምሳሌ እስከ 6 ወር አላ ተዳልክ ገብተው እስከ 6 ወር ፋይናንሻሊ እንት ሊሉ ይችላል ሊንገዳገድ ይችላል። ምክንያቱም የሰርግ ወጪ አለ። የሰርግ ወጪ ትንሽ ይያለ ቤተሰብ ካቨር ሊያደርግሽ ይችላል፣ ግን አንቺም የምታወጫቸው ወጪዎች አሉ። ስለዚህ እነሱ ወጪ ካወጣሽ በኋላ ደግሞ ቤት ስትገቢ አንድ ላይ ነው የምትገቢው። ከዚህ በፊት የለመድሽው ወይ ብቻሽን የምታወጫቸው ወጪዎች ሊሆን ይችላል፣ ትንንሽ ወጪዎች ሊሆን ይችላል፣ ወይ ደግሞ ከቤተሰብ ጋር ከሆነ ከዛ በፊት የነበርሽው የሆኑ ነገሮች ሊሆን ይችላል። አሁን ግን ወጥተሽ ሁለት ሰው ነው ከቨር የምታደርገው። አሁን እሷም ስታስብ ለብቻው አይደለም ለእሱም ነው የምታስበው፣ እሱም እዚህ ጋር ሆኖ እሷንም ነው የሚያስበው። ቅድም እንደተጠቀሰው አንቺ እንደጠቀሽው ስራ አሁን ልክ ባልየው ስራ መስራት ሊያስብ ይችላል፣ ስራ መስራት ሊወድ ይችላል። እና አሁን ሲያስብ ለራሱ ኒድ ብቻ አይደለም ለቤቱም ነው የሚያስበው። ከዛ በኋላ ብዙ ነገሮች ይመጣሉ። ስለዚህ ጎል ሊኖራቸው ይገባል። ሁለተኛ ነገር ደግሞ ፋይናንሻልን መታወቅም አለባቸውም። በምንድን ነው የምንተዳደረው? በባዶ መግባት የለባቸውም። ደስ ምንም ብር ሳይኖረን እንዋደዳለን በቃ ብሎ በጭራሽ መጨረሻ ሂውጅ ነገር ይኖራቸው ማለት አይደለም። ግን የሚተዳደሩበትን ነገር ግዴታ ማወቅ አለባቸው። ግዴታ ነው ይሄ። ምክንያቱም ተጋቡ አንዳንድ ሰው በቤተሰብ ድጋፍም ሊሆን አይችልም። የራሳቸው የራስ የሚሉት ነገር እንደተባለው ትልቅ ሌክዠሪ ነገር ሳይሆን ባላቸው በአቅማቸው ግን መወሰን ሁለቱ ናቸው መወሰን ያለባቸው። ይሄ ነገር ቀድሞ መተዋወቅ አለባቸው ራሳቸው ቢያንስ መቻል የሚችሉበት ነገር እና ያን ሲሆን ግልጽነት እንደተባለው ቅድም እሷ የሱን ገቢ ታውቃለች። እሷ የሱ ምንም ድብብቅ ራሱ እዚህ ውስጥ ላይ ሊገባ የማይገባ ምክንያቱም እሷ የሱን ገቢ አውቃ የምታረጋቸው ነገሮች ራሱ በሱ ገቢ ልክ ነው የምታረገው። አንዳንድ ጊዜ ማውጣት ያለብህን ነገሮች እኮ ከገቢ ከአንጻር ነው የምታወጣው። የሌለህን ነገር አምጥተህ ካታወጣም ብዙ ጊዜ ትዳር ውስጥ ግጭት ሲፈጠር እናያለን። ለምሳሌ እሱ ያለው የደበቃት ይመስላታል፣ ላይኖረው ይችላል፣ ወይ ኖሮትም ደግሞ እየደበቀ ሊሆን ይችላል። መቆጠብም ካለባቸው ይህን ያህል መቆጠብ አለብን፣ ይህን ያህል ደግሞ ለእንደዚህ አይነት ወጪዎች ማድረግ አለብን። ግን የምንተዳደረው በምንድን ነው የሚለውን ግዴታ መወሰን አለባቸው፣ መወያየት አለባቸው ቀድመው። ልክ ነው። ሌላው ደግሞ የቤተሰብ ጣልቃ ገብነት እስከምን ድረስ ነው የሚለው መወሰን አለባቸው። እና አንድ ሰው ጀስት መጥቶ ከኔ ጋር መኖር አለበት ወይ ከቤተሰብ ስንጣላም ሊሆን ይችላል፣ በኑሯችን ራሱ ኢቭን በኢኮኖሚ ራሱ እስከምን ድረስ ነው የቤተሰብ ጣልቃ ገብነት መሆን ያለበት? ይሄ የእነሱ ውሳኔ ነው። ምክንያቱም ችግር የለውም እሱ ደስተኛው ነው የአንቺ ቤተሰቦች እኔ ቢያስተዳድሩኝ ችግር የለውም ካላት ቀድሞ ከተግባቡ ምንም ላይሆን ይችላል። ለእሷም እንደዛው አይ ራሳችን እንደዚህ መቻል አለብን፣ ቤተሰብ ደግሞ እኛ ጋር መሆን ያለበት ወይ በእኛ ህይወት ውስጥ መወሰን ያለበት እስከ መቼ ድረስ ነው። ለምሳሌ እነሱ ልጆች መውለድ የሚፈልጉ ከሁለት ከሶስት አመት በኋላ ከሆነ ቤተሰብ አይ ነው እንደተጋባችሁ መውለድ አለባችሁ ካላቸው አረ በቃ ቤተሰብ እንደዚህ ብሎናል ብሎ ቀጥታ መግባት የለባቸውም። እንዳልከው የራሳቸው ግብ አላማ ይኖራቸዋል፣ ያን ማሳካት አለባቸው። ቤተሰብ በጣም ወሳኝ ነገር ነው። ከቤተሰብ ጋር እንኖራለን፣ ማህበራዊ ኑሮችም ይኖሩናል። ግን ቀድመን የቤተሰብ ጣልቃ ገብነት እስከምን ድረስ ነው በእኔና ባንቺ ህይወት ውስጥ እስከምን ድረስ ነው የሚለውን ቀድመው መወሰንና መነጋገር አለባቸው። ቤተሰብ እንትን ምልልስ የሚጨምርልሽ አሁን ብዙ ጊዜ ሲጋጩ ያስተዋልኩትም ከዚህ በፊትም እንደምሳሌነት ማነሳለሽ ትዳርን እስከ መበጥበጥ የሚመጡ የቤተሰብ እንትኖች አሉ። ያ የቤተሰብ ጣልቃ ገብነት አለው። እሱ እንደዚህ እንደዚህ ነው፣ እሷ እንደዚህ እንደዚህ ናት እኮ እንትን አትሆን እንደዚህ እንደዚህ። እነሱ ተዋደው ገብተው በኋላ ቤተሰቦቻቸው እንትን። ስለዚህ ይህንን ነገር ከአሁኑ ቀድመው በቃ ለቤተሰቦቻችን ይህን ያህል ነው፣ ቤተሰብ እስከዚህ ድረስ ነው፣ ከዛ በኋላ ግን ለምን ይሄ የራሳችን ህይወት ነው እኛ ነን የምንወስንበት የሚለው ነገ እነሱም ትልቅ ቤተሰብ ሊመሰረቱ ስለሆነ ማለት ነው። እና እሱ ቢኖር እኔ ጋር ደግሞ የምጨምርልሽ ከተጋቡ በኋላ ነው። እኔ ደግሞ የሆነ ነገር ቢፈጠር ብዬ አስቤ ነው ይሄ ቤት ውስጥ መሆን። አሁን ለምሳሌ የቤት እመቤት መሆን የምትፈልግ አይነት ሚስት ብትሆን እሷ፣ ወይም ደግሞ እሱ ቤት መቀመጥ የሚፈልግ አይነት ፐርሰን ቢሆን፣ ወይም ደግሞ በስራ ምክንያት ወይ እሱ ስራቱ ቤት ቢቀመጥ የእሷ ፊሊንግ ምን አይነት ነው ወይም ደግሞ የእሱ ፊሊንግ ምን አይነት ነው የሚለውን ነገር ቀድሞ መጨረስ አለባቸው ብዬ አስባለሁ። ምክንያቱም አንዳንድ ሴቶች አሁን በቃ መስራት ላይፈልጉ ይችላሉ። በቃ ቤት ውስጥ ያለውን ነገር ከዛ እዚህ በቃ የጓዳ ምኑን ማስተካከል የሚወዱ በቢሄቪየር ሊሆን ይችላሉ። እና ምን አይነት ሴት እንደሆነች ማጥናት ወይም ደግሞ እሱ ጋርም ሲመጣ ምን አይነት ወንድ ነው አለ እኮ አንዳንድ ጊዜ ከተጋቡ በኋላ
በቃ አሁን ወልደሻል ስራሽን አቁሚ ይላታል በብዛት ማለት ነው እሷ ደግሞ ወጣይ መስራት ፈልጋው ሊኖራት ይችላል ስለዚህ ቀድሞ ያለውሰኑበት ነገር ስለሆነ just ከገቡ በኋላ በቃ እንግዲህ አሁን ምን ማድረግ ይችላልው ብለው የማይፈልጉት ነገር ውስጥ ከመግባት አንተ እንዳልከው ቀድሞ ቤት ብቀመጥ እሷም ፍቃደኛ ከሆነች እሱም ቤት እንድትቀመጥ ፍቃደኛ ከሆነ ብትቀመጥ የሁለቱም ስምምነት ደስተኛ የሚያደርጋቸው ከሆነ ችግር የለውም አንዳንድ ጊዜ ደግሞ እሷ መስራት እየፈለገች እሱ ደግሞ በቃ ሚስቴ ስገባ ቤት እንድትጠብቀኝ ነው የምፈልገው ሚል አይነት ወንድ ከሆነ ወይ ገና ሳትገባ መግባባት ትችላለህ ግን ከገባህ በኋላ ከመትከራከርበት ቀድመ ቤት መፈጠር ሁኔታዎች ግዚያዊ ከሆነ ችግር ላይ ነው ነገር ይፈጠሩ ለት ለናረጋግጥላለህ ነው ይፈጠራል ታለባቸው ኤግዛክትሊ ሌላው ደግሞ ከቤተሰብ ጣልቃ ገብነት በተጨማሪ ልጆች ምን ያህል ቢኖሩ ደስተኛ ነን ብዙ ሰው እኮ ያወራል አይደል በፍቅረኝነት ወይ በጮኝነት ጊዜ እንደዚህ አይነት ልጆች እንዲኖሩ እንፈልጋለሁ እንደዚህ ብንወልድ እንደዚህ ሴት ቢኖር እንደዚህ ወንድ ቢኖርን ይላሉ ስለዚህ ቀድሞ ምን ያህል ልጆች ቢኖሩን ይመረጣል ልጅ እግዚአብሔር ነው የሚሰጠው ሴት አንድ ሰው ሴት ብቻ ሊወልድ ይችላል አንድ ሰው ወንድ ብቻ ሊወልድ ይችላል ወይ ደግሞ ወንድ ሴት አድርጎ ሊወለድ ይችላል እኔ ደግሞ እዚህ ጋር ተቀጣሚ ማለት ማቃቸው ሰዎች አሉና ተከታታይ ስትወልድ ሴት እና አራተኛ ላይ ወንድ ይሆናል ምናምን ብለው በቃ ደስ ብሎት በቃ ሂማ ወንድ ነው የሚሆነው ምናምን ብሎ ሲሄድ ሲያዩት ባልትራሳው እንዳንም ሴት ነው እና ጥሏት ሄደ በጣም ተናዶ ማለት ልክ እሷ የሰራችው ነገር ገባ አይደለ በቃ ሴቶቹን ልክ እሷ ያመጣችው ነገር ይመስላቸዋልና ግን ቀድመን አይምሯችን ሬዲ ማድረግ ሴቶች ማንኛውም ቢሆን በቃ ልጅ በረከት አዎ ይሄንን በደንብ ማውራት አለባቸው ቁጥሩንም እንደዛው ቁጥሩንም ደግሞ እንደዛው ማ ባሰበውማ ቀጥታ ላይሆን ይችላል አንዳንድ ሰው ጾታ መርጠውን የሚቀመጥ እኔ መጀመሪያ እዚህ ወንድ ነው ምናምን አዎ ብዙ ጊዜ እንደዛው የመጀመሪያ እዚህ ወንድ ነው ከዛስ አዎ ምናምን ግን ላይሆን ይችላል እንደጠበቁት ስለዚህ ቀድመን እግዚአብሔር የሚሰጠንን እኛ ሳይሆን እግዚአብሔር ነው የሚያቀልልን ስለዚህ መወሰን እንደዚህ ስናወራ ደግሞ ቴዲ መውለድ ባንችልስ ከገባን በኋላ መውለድ ባንችልስ ብለን ማሰብ አለብን ምክንያቱም ልጆች ካሌሉን እንዴት ነው ነገሮችን መወጣት ያለብን እንጸልያለን መወሰን ያለባቸው ነገር ቀድሞ ነው መወሰን ያለባቸው ገባደን ምክንያቱም ከተጋቡ በኋላ ልጅ ባይኖራቸው ወደ መፋታት ከመሄድ ቀድሞ ግን አይምሯቸው ዝግጁ ከሆነ ልጅ ባይኖርንስ እንደዚህ እንደዚህ መፍቴዎችን እንጠቀማለን እንደዚህ እናረጋለን ቀድሞ ሚሎን ያው ብዙ ሰው ያወራል በጮኝነት ጊዜ ይሄንን ነገር ቢያረጉት ያስባለሁ ያው ተመልካቾቻችን ተወያዩበት አላችሁ ብለን እናስባለን በዚህ ነው ሌላው ምንድነው ቀደም እንደ ልጠቅስልሽ እንደነበረው እናትነትና አባትነት አለ እናትነትና አባትነት ማለት ሲገቡ እንዴት ነው እናትነትና አባትነታቸውን ሊያሳዩ የሚችሉና የሚለውን ፐርሰናሊ መለማመድ አለባቸው በያስባሉ ማለት እንደዚህ በመነጋገር የሚመጣለማ እንዴት ነው እናት ምትሆኚ ወይ አባት ምትሆኚ ሳይሆን ሴቷ እናትነትን ከእናቷ ብታቀ ወንዱ ደግሞ አባትነትን ከአባቱ ወይ ደግሞ ከአባቶች ጋር በመሆን ቢያቀ ከመግባቱ በፊት ያሉትን ቻሌንጆች እንደ አባትነት ምን አይነት ቻሌንጆች ይገጥሙታል ወይ ደግሞ ሴቷ እንደ እናትነት ምን አይነት ቻሌንጆች ይገጥሙኛል ሌላው ደግሞ ፋሚሊያቸው ምን አይነት ፋሚሊ ነው የሚለውን ነገር በጣም ማወቅ አለባቸው አሁን ለምሳሌ የባልዮ ምን አይነት ፋሚሊ ነበር የነበረው አባቱ ምን አይነት ነው ለምን ያንን ነው ይዞት የሚመጣው ብዙ ጊዜ ተዳር ላይ ሴቷ ጋር ስትመጪ ደግሞ እናቷ ምን አይነት ናት አሁን እናቷ በጣም በቃ ደግሩሩ አይነት ከሆነች እሷም ስትመጣ ደሴም ነው ለልጇ ልትሆን የምትችለው እናቷ ወይ ኬርለስ አይነት ነገር ከሆነች ብዙም አይነት ቤት ውስጥ ፓርቲስፔት ማታደርግ ከሆነች ልጅቷ ሜቢ ያንን ፓተርን ይዛው ልትመጣ ትችላለች እና ይሄንን ነገር መወያየት ምን አይነት ፋሚሊሽ ምን አይነት ነበር ፋሚሊ ምን አይነት ነበር ምን አይነት ነገር አለ ስለ አባትነት አመለካከት ምን አይነት አመለካከት አለሽ ብሎ ይሄን ነገር ማለት መቀየር ያለበት ነገር በኋላ ልጆች ከመጡ በኋላ ወይም ደግሞ የሆነ ነገር ከተገባ በኋላ እኔ እኮ በቃ ጸባዬ እንደዚህ ነው ሽምል ላድርግ እኔ ካስተዳደጌ ነው የሚባለው ነገር ከመምጣቱ በፊት ቀድመን ይሄን ነገር ብንወያየው ሶሉሽን ልናገኝነት እንችላለን ብያስባለሁ አዎ ሌላው ደግሞ ያው ልክ ስትጀምረው ትዳር ደስ ይላል በጣም ማለት ተፋቅረህም ሊሆን ይችላል ግርግሩ ሁሉ ነገሩ ደስ ይላል ግን ሁሉ ጊዜ መሰናክል አይገጥመው ማለት አይደለም ብዙ መሰናክሎች ይገጥሙታል ከዚህ ባሻገር ደግሞ ፈተናዎች ይመጣሉ በትዳር ውስጥ በጣም ብዙ መፈተና አጋጣሚ ሊኖር ይችላል ህመም ሊያጋጥም ይችላል ማለት እንደውም ቤተክርስቲያንስ ቃል ሲገባ የትዳር ቀን በህመምሽ በመከራሽ ጊዜ ይባላልና ልክም ነው
ምክንያቱም ደስተኛ ስትሆን ብቻ ወይ ሷ ቆንጆ በሆነችበት ሁሉ ነገሯ በተመቻቸበት ሰዓት ብቻ አይደለም። እሱም እንደዛው በቃ ልክ ሲገቡ የሆነ ጊዜ በኋላም ሊሆን ይችላል ላያጋጥማቸውም ይችላል። ግን አይምሯቸውን እንደ ተባባል ነው ይሄ እንግዲህ አይምሯቸውን ዝግጁ እንድታረጉ ነው እኛ እየነገርናቸው ያለ ነው። እና ቀድሞ ቢታመም እንዴት ነው መንከባከበው? ይሄ ነገር ደግሞ ቢያጋጥመን ወዴት ነው መሄድ ያለብን? ገባህልች ጋር ዩን ቻጋታም ዩነ ጓደኔ ሰርግ በቅርብ ያገባ ነውና እዚ አባለ እንትን ባልደረባችን ነው እና ሰርጉ ላይ እንትን የሚያጋባው ሲዩነ ምሳሌ ተናግሩ ነበርና ብዙ ጊዜ ሰምተሽ ከሆነ በችግሯ ጊዜ በሐዘኗ ጊዜ አብራት ለሆን ቃል ጋባለውና ምን ይባላልና አንዱ ካላጋባችሁኝ አላችሁ ቤተክርስቲያን ውስጥ ከዛ በኋላ ግድግድክ ሲያረጋቸው በቃ ሰው ተፈልጎለት ምን ተብሎለትና ምን ቶሎ ብሎ በቃ አጋቡት ተማረ ትምርቱ ምናምን ከዛ ቃል ገባ ከዛ በህዝብና በእግዚአብሔር ፊት ቃል ገባለው ብሎ አጋባ ምናምንና በሶስተኛው ወደ ሮጦ ሄደ። በቃ ካለፋታችሁኛል እንዴ ምን ሆነ ነው ምናምን እንደዛ አቻኩለህን ኡ ምናምን ብለ አጋብተና ምናይ ምንድነው ናም ስለያይ በቃ እኔ ቃል ገብቻለሁ ነት ነው በችግሯ ጊዜ ቃል ገብቻለሁ በሐዘኗ ጊዜ በደስታዋ ጊዜ ቃል ገብቻለሁ አለ። በጥጋቧ ጊዜ ግን ቃል አልገባውም። ስለዚህ በጣም ጥጋኛ ስለሆነች ቃል ፈታት ነውና እንዲጨምሩት መፈልገው ተመልካቾች በጥጋብ ጊዜ አንድ ላይ መሆን ትችላላችሁ የሚለው ነገር ያው እንደ ፈን አንድ ላይ ልቀላቅለው ብዬ ነው። ወደሚቀጥለው ሲሄድ እርስ በርስ መከባበር መቻል ወይ ደግሞ እርስ በርስ መተባበር አንድ ላይ የሥራ ክፍፍሎች ሊሆኑ ይችላሉ በቃ በሚያጋጥመው ነገሮች መተባበር እንችላለን ወይ መሸፋፈን እንችላለን አንዱ ያንዱን ነገር መሸፈን ይችላል። አጋጣሚ ሷ ሥራ ብታመስ ወይ እሱ ሥራ ቢያመሽ ወይ የሆነ ነገር ክፍተት መሃል ላይ ቢፈጠር እነዛን ክፍተቶች እርስ በርሳቸው ለምን ገበናን መሸፈን በዚህ ሰዓት ላይ እየተለማመዱ ካልመጡ እንደ ጮኝነት አይደለም የሆነ ሁሉ ነገር ብርግድ አድርገሽ መተውጩ ነገር አይደለም ብዙ መሸፈኛቸው ነገሮች አሉና እነዚህ ነገሮች መቆጣጠር አለባቸው። እሷ የሱን ድክመት እሱ ደግሞ የሷን ድክመት ደብቆ መመካከርም መቻል አለባቸው እርስ በርሳቸው መቀባበል መቻል አለባቸው። ሌላው ደግሞ የቤት ውስጥ ስራዎች ገባ እና አሁን ይሆናልች ምን አለ መሰለ እኔ በጭራሽ አሁን ዘመናዊነት የሚባለው ነገር አልቀበልም አለ ማለት ነው ስንለው በቃ ገብቼ ምንም መስራት አልፈልግም ቤት ውስጥ ሽንኩርት መክተፍ ልብስ ማጠብ ምንም በቃ መስራት አልፈልግም ዘና ብዬ መኖር ነው የምፈልገው። እና ሴቶች ደግሞ አሉ ማለት ሲገባ ባሌ እንዲያግዘኝ ይፈልጋሉ እንድንተጋገዝ ይፈልጋሉ ሚሉ አሉ። አንዳንድ ሴቶች ደግሞ አሉ ባሌ የሆነ ነገር ሲሰራ ሴት የሆነ ይመስለኛል ሊሉክ ይችላሉ እንዲና ካልፈልግም ይሉ አሉ እንደዛ ሚሉም አሉ። ስለዚህ ቀድመን ማውራት አዎ። ሌላው ደግሞ የረፍት ጊዜያችንን እንዴት ነው የምናሳልፈው ሚሉንም ቀድመው ቢያወሩ መልካም ነው። የቤተሰብ ባህል የቤተሰብ ባህል ማወቅ አለባችሁ። ይሄ በጣም መስ ከዚህ በፊት የባል ፕሮግራም ላይ ማይተሽ ከሆነ እኔ ስመጣ የኔ ቤተሰብ ካልቸር አለው ካልቸር ስለሽ ይሄ እንትኑ ምናምን ክልሉ ምናምን ብሄሩ ሳይሆን የሆነ ባህል አለ። አሁን እንዴት ልበሽ አሁን ያጋ በጣም ተጫዋች ሊሆኑ ይችላሉ በቃ እንትን ደስ የሚላቸው መሰባሰብ ድምቅ ያለ ነገር ደስ ይላቸዋል። ባንቺ በኩል ደግሞ ያሉ በቃ በጣም ሳይለንት ፋሚሊ በቃ ሁሉም እንዳለ ስርዓቱን ጠብቆ እንትን ሊሆን ይችላልና የቤተሰቦቻቸው ባህል ማወቅ ለምን ያ ሰው ወደ ትዳር ሲመጣ ያን ነገር ነው የለመደው ቤተሰቡ ጋር እሱ ስለሆነ ያን ነገር ነው መቀጠል የሚፈልገው ወይም ደግሞ እሷም ስትመጣ ያን ነገር ብትቀጥል ነው ደስ ያሁን። ተጫዋች ፋሚሊ ውስጥ የነበረች ቤተሰብ እዚህ ጋር መጣ ትዳር ስትመሰርት በጣም ጸጥ ያለ ቤት ምናምንስ ብትቀመጥ ሊጨንቀት ይችላል። እና የቤተሰባቸውን ባል ወይም ደግሞ አስተዳደጋቸው ማርተን እንዲ አይነት አስተዳደግ ነው ያደግኩት ምናምን ለምን ፋሚሊም ሲመጣ ያ ነገር እንዲያገኘው ማድረግ ስለዚህ ያን ነገር ቢያደርጉ አሪፍ ነው ብዬ አስባለሁ። ያው ለይተን መናቀው ባህሪ መኖር አለበት ነው ለምሳሌ የሷ እሷ እንትን አይመቻት እንትን ትወዳት እሷን የሚገልጽ ነገር ታውቃላችሁ ወይ ወይም እሱን የሚገልጽ ነገር ታውቂያለሽ ወይ ከትዳር ከመግባታቸው በፊት ለምን ቢያንስ ትንሽ ነገር ካላወቁ ሲገቡ ያወቁ የሚሄዱት ነገር አይደለም። ቢያንስ የሆነች ነገር ሙሉ ለሙሉ ቀደም ዳሽ ላያውቁሻሉ ትንሽ ነገር መኖር አለበት። ሌላው ደግሞ የት ነው የሚኖር ምን ኖሮ የሚለው መወሰን አለባቸው ቀድመው ማለት ነው። ምክንያቱም ከተጋቡ በኋላ መንከራተት የለባቸውም ቀድመው አቅደው እዚህ ቦታ ነው የምንኖረው
ግዴታ ቤት መግዛት ወይ መከራየትም ብዙ ሰው የተለያየ ነው። የሚገዛ አለ፣ የቤተሰብ ቤት የሚኖር አለ፣ ተከራይቶ የሚኖር ራሱ የሚችል ሰው ደግሞ አለ። ስለዚህ የት ነው የምንኖረው? አካባቢው ሴት ነው ለአንተ ስራ ይመችካል ወይ ለአንቺ ስራ ይመችሻል ወይ? ገባህ አይደለ? እነዚህ ነገሮች ቀድመ ወስ ነው። ያው ብዙ ሰዎች የሚያደርጉት ነው፣ ግን እንደ ማስታወስ አይነት ልናስታውሳቸው ነው። እና ይህን ነገርም ቢያደርጉ መልካም ነው። በመጨረሻ የምናስተላልፈው መልእክት የመጨረሻ ሶሉሽናቸው ወይም ደግሞ የመጨረሻ መፍትሄያቸው ሁሉም ጊዜ ቢሆን ችግር አይፈጠርም አይባልም። ችግር ሊፈጠር ይችላል፣ አለመግባባት ሊመጣ ይችላል። እና የመጨረሻ አማራጫቸው እግዚአብሔር መሆኑን ማወቅ አለባቸው። ምክንያቱም ትዳር ውስጥ ሲገቡ እግዚአብሔር ነው ወደ ትዳር የሚከታቸው፣ ከዛ በኋላም ቴክ ኬር የሚያደርጋቸው እግዚአብሔር ነው። እና እሱን እንደመከተላቸው መጠን የመጨረሻ አማራጫቸው ሁሌም ሊያደርጉት የሚገባ ብዙ ነገር ሊፈጠር ስለሚችል ትዳር ላይ ሰጀስት የምናደርጋቸው ወይም ደግሞ ምንመክራቸው ነገር ቢኖር ምንድን ነው፣ ወደ ትዳር ሲገቡ የመጨረሻ አማራጫቸው እግዚአብሔር እንደሆነ እንዲያውቁ። በልጅ ምክንያት ችግር ሊፈጠርባቸው ይችላል፣ በቤተሰብ ምክንያት ችግር ላለመግባባት ሊከሰት ይችላል። ለምን ግጭት ሊኖር ይችላል፣ ፍቅር ካለ ግጭት አለ ሁሌም። እና በምንም ጊዜ ቢሆን በከፍታም በደስታም በዝቅታም ቢሆን እግዚአብሔር የመጨረሻ አማራጫቸው እንደሆነ እግዚአብሔርን በትዳራቸው ማክበር እንዳለባቸው ልናገር እፈልጋለሁ። በመጨረሻ እንግዲህ ያው በመጨረሻ እያለን እየቀጠልን ነው። ምናስተላልፍላቸው ደግሞ ቲፖች ይኖሩናል። እንግዲህ ተመልካቾቻችን ከጥቂት ቆይታ በኋላ ተመልሰን እንመጣለን። ቲፖቻችንን ጠብቁ። እንግዲህ ተመልካቾቻችን ተመልሰን መተናል። ያው ለቲፖቹ የተዘጋጁ ይመስለኛል። እኔ ለወንዶች አሪፍ አሪፍ ነገሮች አዘጋጃለሁ፣ ለሴቶች ውስጥ? አዎ እኔም አዘጋጅቼላቸዋለሁ ለሴቶች። እንግዲህ ያው እንደዛ ኩን ያው ሌዲስ ፈርስ፣ እስቲ አንቺ ንገሪያቸውና እኔ ደግሞ ወንዶቹን ነግራቸዋለሁ። እሺ፣ እኔ ለሴቶች የምነግራችሁ ነገር የመጀመሪያው በጭራሽ ክርስቲያን ያልሆነ ወንድ ማግባት የለብሽም ፈጽሞ። ቀድመሽ ነው ይሄን ነገር መወሰን ያለብሽ። ሁለተኛው በጭራሽ ስራ የማይወድ ሰው የግልሽ አታድርጊ። ምክንያቱም እግዚአብሔር እንኳን አዳምን ሲፈጥረው መጀመሪያ ስራ ነው የሰጠው። ከስራ በኋላ ነው ለሚስትነት ሴት ያዘጋጀለት። ስለዚህ ስራ የማይወድና በጭራሽ ለስራ ፍቃድ የሌለው ወይ በቤተሰቦቹ ሊሆን ይችላል፣ ወይ በተወሰነ ነገሮች ቁጭ ብሎ መተዳደር የሚፈልግ ሊሆን ይችላል። አገልግሎትም ከሆነ ስራ ነው፣ ለእግዚአብሔር ነው የሚሰራው። ስለዚህ ግዴታ ስራ መውደድ አለበት፣ ግዴታ ነው ይሄ። ስራ እንኳን ለጊዜው ባይኖር ነው ግን የስራ ተነሳሽነት ሊኖረው ይገባል። ሶስተኛው ደግሞ የምነግርሽ ነገር ተስፋ የሌለው ሰው አይሆንሽም ለወደፊቱ። ስለዚህ ከእግዚአብሔር ጋር ግንኙነት ያለው የመጀመሪያው ነው፣ ሁለተኛው ስራ የሚወድ ነው፣ ሶስተኛው ደግሞ ተስፋ ራእይ የሌለው ሰው በጭራሽ ወደ ህይወትሽ አታስገቢ። ምክንያቱም የህይወት ራእይ ሊኖረው ይገባል። አግብቶሽ ምንድን ነው አንቺን ብቻ ማግባት ነው ራእዩ ወይስ ከእግዚአብሔር ጋር ግንኙነት አለው፣ ራእይ ያለው፣ የራሱ የሚለው የህይወት ግብ አለው፣ ራሱን የሆነ ሰው ነው የሚለውን ነገር በደንብ መመልከት አለብሽ። ከነዚህ ውጪ ካልሆነ ከዚህ ውጪ ከሆነ በጭራሽ አልመክርሽም። ይሄ ነው እንግዲህ ጉዳቸው ፈላ። እንግዲህ ወንዶች አሁን ይህን መስፈርት እያለፉ መሆን አለበት። እስኪ ለወንዶች ያዘጋጁት የመጀመሪያው እንግዲህ ያው ለወንዶች እኔ ደግሞ የምናገረው ቁንጅናን በማየት ወይም ደግሞ ቁንጅና በመመልከት አታግቡ። ቁንጅና ብቻ አንዳንድ ሰዎች ማለት መስፈርት አለ፣ ሁሉም ሰው የራሱ መስፈርት ይኖረዋል። ግን ቁንጅናን ብቻ ወይም ደግሞ እንደ ሼፕ ምናምን በሚባለው ነገር ብቻ እንትን አትበሉ። ለምን መጽሐፍ ቅዱስ ላይ ትዝ ይልሽ ከሆነ ዲላላ እንትና ሳምሶን አደለ፣ በጣም በቁንጅና በጣም ተማርኮ ነበርና ላጨች ይላል አደለ፣ በቃ ሙሉ ነገር ነው ላስት የወሰደችበት። እና አንዳንድ ሴቶች እንደዛ ነው ማለት አይታወቅም፣ ሙሉ ያለውንም ጸጋ ላጭተው ነው የሚወስዱት፣ ሀብቱንም ሊሆን ይችላል። እና በቁንጅና የሚመጣ መሆን የለበትም በፍጹም። እና በፍጹም ስላችሁ ቁንጅና ብቻ ያተኮረኮ እንጂ ቆንጆ ያልሆነ ሴት አታግቡ እያልኩ አይደለም ወንዶችን የምመክረው። ሌላው ቅድም አንቺ እንዳልሽው ከቸች ውጭ በፍጹም በፍጹም በቃ ከቸርች ውጪ ጨለማና ብርሃን ህብረት እንደሌላቸው ሁሉ ከቸርች ውጪ የሆነች ክርስቲያን ያልሆነ ሴት በፍጹም አይመከርም፣ እንደ ክርስቲያን ማለት ነው። በመጨረሻ ሰነፍ ሴት
ሰነፍ ሴት ያው መጽሐፍ ቅዱስን ብዙ በቃ በሰነፍ ሴት የሚመስላቸው ምሳሌዎች አሉ። መጽሐፍ ቅዱስ አንድ ጥቅስ ባነብልሽ ደስ ይለኛል። ምሳሌ 19 ከ19 ቁጥር 14 ቤትና ባለጠግነት ከአባት ዘንድ ይወረሳል፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናትና ይላል። እና ይህ ነገር ከእግዚአብሔር ዘንድ የምትላክ ናት። ይህ ባለጠግነት ምናምን ምናምን እሱ ከሌላ ልናገኝ የምንችለው። ስለዚህ ውበት በማየት አንሂድ፣ አስተዋይ ሴትን እናገኝ በሚለው የመጨረሻው ሰነፍ ሴት አታስፈልግም ስልሽ እንዲሁም ብዙ ጊዜ በሙያ ነው ወንዶች ሲባሉ ምን መስራት ትችያለሽ ነው የሚለዋል። ወጥ መስራት ትችያለሽ፣ ምን ወጦች ትችያለሽ፣ እንደ ሙያዎች ይጠየቃሉ። እና ብዙ ጊዜ እኔም ካየኋቸው መንፈሳዊ ቪዲዮዎች ውስጥ ሴት ልጅ መስራት ካልቻልሽ ወይም ደግሞ ኩክ ማድረግ ካልቻልሽ ወይም ምግብ መስራት ማችል ከሆነ አታግባት የሚሉ አሉ። እነሱን ሙሉ ለሙሉ ቀበላቸዋለሁ ማለት አይደለም። ለምን ለሌላ ነገርም ታካች ትሆናለች፣ ብዙ ነገሮች ላይ እንትን ትላለች እና ትዳሯን በጣም ልትጎዳ ትችላለች ተብሎ ይታሰባል። ስለዚህ ወንዶች እነዚህ መስፈርቶች ቢያዩ፣ ቅድም እንዳልኩሽ ቁንጅናን ትኩረት ባያደርጉና መልካምነትን ቢያዩ የሚያገቧትን ሴት፣ ሁለተኛ ከቸርች ውጭ የሆነች ወይም ደግሞ ክርስቲያን ያልሆነች ሴትን፣ የፕሮቴስታንት ክርስቲያን ስል ደግሞ ኦርቶዶክስም ሊኖር ይችላል፣ ካቶሊክም ክርስቲያኖች ናቸው፣ ግን በእምነታቸው የሆነች ፕሮቴስታንት ካልሆነች ባያገቡ ይመከራል። ሌላው ሰነፍ ሴት እና የዛሬው ፕሮግራማችን እንግዲህ ይህንን ይመስላል። ፌቪዬ መጨመር የምፈልጊው ነገር ካለ? ያው እንግዲህ በድጋሚ ለአዲስ ሙሽሮች እንኳን ጌታ ለዚህ ያበቃችሁ እንላለን። ለመጋባት ደግሞ ያሰባችሁ ይህንን ነገሮች አይምሯችሁን ዝግጁ አድርጋችሁ እንድትገቡ እንላቸዋለን። ምክንያቱም ይሄ ዛሬ ያነሳነው ነጥብ ወደ ትዳር እየሄዱ ላሉ ሰዎች ነው። ስለዚህ ራሳቸውን ቆም ብለው ፈትሸው ሁሉን ነገር አረጋግጠው መሆን የሚችል ነገር ነው። ስለዚህ ወደዛ መግባት ይችላሉ። የዛሬው ፕሮግራማችን እንግዲህ እንዳስተማራቸው አንጠራጠርም፣ እርግጠኛ ነን። ምክንያቱም እኔ ራሴ ብዙ ተምሬያለሁ። አንተ አልተማርክ? እኔ ራሱ ሰርች ሳደርግ በጣም ብዙ ነገሮች አሁን እዚህ ላይ ያልጠቀስናቸው በጊዜ ምክንያት በጣም ብዙ አሉ ጥያቄዎች። እነዚህ እያንዳንዳቸው ራሱ መብራራት የሚችሉ ናቸው፣ ግን እንደ ዋና ነጥብ እነሱ እንዲያስቡበትና እንዲያወሩበት ነው የጋበዝ ናቸው። ይህንን ደግሞ ያገኘ ነው እውቀት ካላቸው ብዙ ልምድ ካላቸው ሰዎች ነው ያገኘ ነው እና ለእናንተ ይጠቅማል ብለን ያቀረብንላችሁ። እንግዲህ ተመልካቾቻችን የዛሬ ቆይታችን ይህን ይመስል ነበር። ፕሮግራማችንን በቴሌቪዥን ማየት ላልቻላችሁ በኢቫንጀሊካል ወርልድ ዩቲዩብ ቻናላችን በመግባት መመልከት ትችላላችሁ። እነሱንም ሼር ማድረግ ትችላላችሁ ለጓደኞቻችሁ። ፌስቡክ ላይ ታገኙናላችሁ። እንዲሁም ደግሞ በቴሌግራም ቻናላችን ሀሁ ሾ ብላችሁ ብትገቡ እዛ ላይ ፌቪ ሙሉ ፕሮግራማችን የሀሁ ፕሮግራማችንን እዛ ላይ ብዙዎች እየጠየቁኝ ስለነበረ ነው እዛ ላይ ሙሉ ፕሮግራማችን ያገኛሉ። ሌላው መጠየቅ የሚፈልጉት ጥያቄም ካለ በዛ ወይም ደግሞ ከስር በሚያዩት ስልክ ቁጥር ቴሌግራም ላይ ኢንቦክስ ማድረግ ይችላሉ፣ መጻፍ ይችላሉ። ይህን ይመስላል እንግዲህ ፌቪ። እንግዲህ ተመልካቾቻችን ሳምንት በሌላ ፕሮግራሞች እንገናኛለን። እናንተም ቴዲ እንዳለው ያላችሁን ሀሳብ መጨመር አለበት የምትሉትን ቴሌግራም ላይ ልትልኩልን ትችላላችሁ። ስለተከታተላችሁን ከልብ እናመሰግናለን። ከቀሪው የኢቫንጀሊካል ቴሌቪዥን ፕሮግራም ጋር መልካም ቆይታ ይሆንላችሁ።